ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ከታማኝ ነውስ ታዋቂ መረጃ መንጠት የደረሱንን ወቅታዊ ሀገራዊና አለም አቀፍ መረጃዎችን እንዲሁም እለታዊ መልእክታችንን ዘን ለመከታተል ያመቻቸው ዘንድ ላይክና ሰብስክራይብ በማደግ ቪዲዮ ጀምሩ ዋና ዋና ዜናዎቹን አስቀድመን እንጠቀማችሁ በድጋሚ በመከላከያ ሚኒስተርነት የተሾሙት አይሻ ሞሐመድ ማን ናቸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ለአምስት ጊዜያት ሹምሽር የተደረገበት መከላከያ ሚኒስቴር አዲስ ሚኒስቴር ተሾሞለታል አዲስ የተሾሙት ሚኒስትር ማ ናቸው ዝርዝር ይዘናል ዘመነ ካሴ የአገው ታጣቂዎችን መረሸን መጀመሩ ተሰማ በተያያዘ ዜና ደግሞ መከላከያ ሰራዊት በፋኖ ታጣቂዎች ላይ የሚወስደውን እርምጃ አጠናክሮ መቀጠሉ ታውቋል ዝርዝር ይዘናል ኢራን አዲስ ፕሬዝዳንት ተተክቶላታል የኢራን ፕሬዝዳንት የነበሩት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው እንዳለፈም ተረጋግጧል ዝርዝሩን ይዘናል አምባሳደር ማሲንጋ የመጨረሻው ደወል ለፋኑ በሚል ርዕስ እለታዊ መልእክታችንንም ይዘናል አብራችሁን እንድትቆዩ በአክብሮት እንጋብዛለን በድጋሚ በመከላከያ ሚኒስትርነት የተሾሙት አይሻ መሐመድ ማን ናቸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት ካቢኔያቸውን ለመጀመሪያ ጊዜ ሲያዋቅሩ አቶ ሙቱማ መቃሳን የመከላከያ ሚኒስትር አድርገው ሸዋሟቸው የነበረ ሲሆን አቶ ሙቱማ በመከላከያ ሚኒስትርነት የቆዩት ለስድስት ወራት ያህል ብቻ እንደነበር ይታወሳል ከስድስት ወራት በኋላ ደግሞ ጠቅላይ ሚኒስትር አብይ አህመድ አይሻ መሐመድን የመጀመሪዋ ሴት የመከላከያ ሚኒስትር አድርገው ሾመው የነበረ ሲሆን እንደ አቶ ሙቱማ ሁሉ አይሻ መሐመድም ከዚህ ቦታ የቆዩት ለመንፈቅ ያህል ብቻ ነበር አይሻ ሙሐመድ በሚያዚያ 2011 ዓም ኃላፊነታቸውን ለአቶ ለማ መገርሳ ማስረከባቸው የሚታወስ ሲሆን አቶ ለማ መገርሳ በመከላከያ ሚኒስትርነት ለአንድ ዓመት ከአራት ወር ከቆዩ በኋላ ቦታውን ለዶክተር ቀና አያደታ እንዳስረከቡ ይታወቃል አሁን ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት ዶክተር ቀንአ የመከላከያ ሚኒስትርን ለአንድ አመት ያህል የመሩ ሲሆን ኃላፊነታቸውን ከመስከረም 2014 ዓ ም ጀምሮ ለዶክተር አ አብርሃም በላይ ማስረከባቸው አይዘነጋም አሁን ላይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስትርነት ተሹመው ለመንፈቅ ያህል ያገለገሉት አይሻ ሙሐመድን በድጋሚ የሀገሪቱ የመከላከያ ሚኒስትር ሆነው እንዲሹሙ አድርገዋል አይሻ ሙሐመድ የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩትን ዶክተር አብርሃም በላይን እንደሚተኩ የጠቅላይ ሚኒስትሩ ጽፈት ቤት ዛሬ ግንቦት 122016 ዓ ም በወጣው መግለጫ ጠቅሷል አብርሃም በላይ አይሻ ሲያገለግሉበት በነበረው የመስኖና ቆላማ የአካባቢ ሚኒስትር ሆኖ እንደሚተኳቸውም ነው መግለጫው ያመለክተው አይሻ መሐመድ የመጀመሪያዋ ሴት የመከላከያ ሚኒስትር ሆነው ጥቅምት 6211 ዓም ም ቢሾሙም ያገለግሉት ለስድስት ወራት ብቻ ነበር ዘመነ ካሲ የአገው ታጣቂዎችን መረሸኑ ተሰማ በተያያዘ ዜና ደግሞ መከላከያ ሰራዊት በፋኖ ታጣቂዎች ላይ የሚወስደውን እርምጃ አጠናክሮ መቀጠሉ ታውቋል መከላከያ ሰራዊት በሚወስደው እርምጃ የፋኖ ታጣቂ ቡድን ከፍተኛ ተስፋ መቁረጥ ላይ ደርሷል ተባለም መከላከያ የተበታተነውን ርዝራዥ ኃይል አድኖ የመደምሰስ እርምጃው ተጠናክሮ በመቀጠሉ የቡድኑ መጥፊያ እየተቃረበ እንደሆነ ማሳየነውም እየተባለ ይገኛል በዛሬ ሁለት ደግሞ መከላከያ ሰራዊት በማዕከላዊ አድማጭ ና አካባቢው ላይ በመንቀሳቀስ የህዝቡን ሰላም ሲነሳ የነበረው የፋኖ ታጣቂ ቡድን ላይ እርምጃ የወሰደ ሲሆን የታጣቂዎቹ አመራር የሆነው እሸቱ አሸብር ከነ ስምንት ግብራበሮቹ በዛሬ ሁለት በማዕከላዊ አድማጭ ወፉ ቀበሌ ላይ መደምሰሱ ተናግሯል መከላከያ እንዳስታወቀው ሆነ የዘራፊ ቡድኑን ርዝራሽ ሀይል የማሰስ የማደንና የመደምሰስ ዘመቻውን አጠናክሮ መቀጠሉንና ህብረተሰቡ መረጃ በመስጠት የሚያደርገው ትብብር በጣም የሚያስደንቅ እንደሆነም አስታውቋል የሰላም አማራጭን አልቀበለም ብሎ ነፍጥ ያነገበና ና ሰላም የሚያውቅ ማንኛውም ሽፍታና ዘራፊ ቡድን እጣፈንታው ፈንታው መደምሰስ ስለሆነ ያለው አማራጭ ጀግናው መከላከያ ሰራዊት በጥናት ላይ ተመስርቶ ባደረገው ዘመቻ የሲሳ አሸብር ቀኝ እጅ እንደነበር እሸቱ አሸብር ከነ ስምንት ግብር አበሮቹ የማያዳግም እርምጃ ተወስዶበታል ሌሎች ስምንት ደግሞ ሲቆስሉ አንድ መትረየስ ደግሞ ከነ ተተኳሹ መማረኩን አስታውቋል በተያያዝ ዜና የነዘመነ ካሴ ቡድን የአጎማንነት ያላቸውን አራት ታጣቂዎችን መረሸኑ ተሰምቷል በማስረሻ ሰጤና በዘመነ ካሴ መካከል በተፈጠረው ግጭት ምክንያት በከፍተኛ ሁኔታ የተዳከመውና ና በርካታ ታጣቂዎችን በክህደትና በሞት ያጣው በጎጃም አካባቢ የሚንቀሳቀሰው ፋኖ ታጣቂ ቡድን ውስጥ በከፍተኛ ሁኔታ የሚረሸኑ ሰዎች ቁጥር መብዛቱ እየተነገረ ይገኛል ይህም በነ ዘመነ ካሴ የሚመራው የታጣቂ ክንፍ ከነ ማስረሻ ሰጤ ጋር በድብቅ ይገናኛሉ በሚል ጥርጣሬ በገዛ ታጣቂዎቻቸው ላይ የሚፈጽሙት ጥቃት ብዙዎችን ተስፋ ያስቆረጠ ሲሆን በርካቶች ቡድኑን ከርተው ቤተሰቦቻቸውን እንዲቀላቀሉ እያደረጉ ይገኛለም ተብሏል በዚህ የተደናገጠው ዘመነ ካሴ በሰጠው ትእዛዝ በምዕራብ ጎጃም አካባቢዎች የሚንቀሳቀሱ የአገው ማንነት ያላቸው ታጣቂዎች በሙሉ ከቡድኑ ተለይተው እንዲታሰሩም ተደርጓል ከዚህ ውጭ ደግሞ ዘመነ ካሴ የአገው ማንነት ላቸውን አራት ታጣቂዎችን ለማስረሻ ቡድን መሳሪያ ይሸጠዋል በሚል በአደባባይ እንደረሸናቸው የተሰማ ሲሆን ከተገደሉት ጋር ግንኙነት አላቸው ያላቸውን ደግሞ በቁጥጥር ስር በመዋል ሰብአዊ ድርጊት እየፈጸምባቸው እንደሆነ ከታማኝ የመረጃ ምንጮች የደረሰ መረጃ ያመላክታል ኢራን አዲስ ፕሬዝዳንት ተተክቶላታል የኢራን ፕሬዝዳንት የነበሩት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው እንዳለፈም ተረጋግጧል የኢራኑ ፕሬዝዳንት ኢብራሂም ራይሲ ና የአገሪቱ ውጭ ጉዳይ ሚኒስትር ሆሴይን አሚር አብዶላሂያን ና ሌሎች በርካታ ሰዎች ውድ ግንቦቱ 122016 ዓ.ም በደረሰው የሄሊኮፕተር አደጋ መሞታቸው ተረጋግጧል ከኢራን ፕሬዝዳንትና የውጭ ጉዳይ ሚኒስትር በተጨማሪ በታብሪዝ ከተማ የጁም ሰላት የሆኑት አያቶላህ መሐመድ አሊ ኢሃምሺ ና የኢራን ምስራቃዊ አዘርባጃን ግዛት አስተዳዳሪ ጀነራል ማሊክ ራህመቲ ህይወታቸው ማለፉን የኢራን መንግስት የዜና ወኪል ዘግቧል የዜና ወኪሉ የፕሬዚዳንት የጥበቃ ክፍል አዛዥን ጨምሮ በርካታ ጥበቃዎችና ስማቸው ያልተገለጸ የሄሊኮፕተር ሰራተኞች ህይወት ማለፉን በዘገባው አካቷል የኢራኑን ፕሬዚዳንት ኢብራሂም ራይሲ ና የውጭ ጉዳይ ሚኒስትሩን ሆሴን አሚር አብዱላያንን አሳፍራ የነበረችው ሄሊኮፕተር በትላንትና ሁለት በአገሪቱ ሰሜናዊ ክፍል በከ ባር ጭጋግ አስቸጋሪ የአየር ሁኔታ ውስጥ ከገባች በኋላ አደጋ እንደገጠማትና በአደገኛ ሁኔታ ማረፏ ተዘግቦ ነበር በሄሊኮፕተር አደጋው ለደረሰው ሀዘን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሀገራት ለኢራን ህዝብና መንግስት መጽናናትን ተመኝተዋል በዚህም የሩሲያው ፕሬዚዳንት ቪላዲሚር ፑቲን የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ የህንዱ ጠቅላይ ሚኒስትር ናሬድ ራሞዲን ጨምሮ በርካታ የሀገራት መሪዎች አዘናቸውን ገልጸዋል አሁን ላይ የኢራን ፕሬዚዳንት የነበሩት ኢብራሂም ራይ መሞታቸው መረጋገጡን ተከትሎ የኢራኑ መንፈሳዊ መሪ አያቶላህ አሊ ካሚኒ ምክትል የነበሩትን ሙሐመድ ሙበክርን የኢራን ተጠባባቂ ፕሬዚዳንት አድርገው መሾማቸውን አስታውቀዋል በተመሳሳይ አደጋ ህይወታቸው ያለፉት የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን በመተካት ደግሞ አሊ ባጌሪካኒ የኢራን የውጭ ጉዳይ ሚኒስትር ሆነው የተሸሙ ሲሆን በኢራን ከ ቀናት በኋላ ፕሬዚዳንታዊ ምርጫ እንደሚካሄድ መገለጹንም አልጀዚራ በዘገባው አስፍሯል ውድ የአፕዴት ሚዲያ ተከታታዮች አንድ ጦማሪያችን አምባሳደር ማሲንጋ የመጨረሻው ድወል ለፋኖ በሚል ርዕስ የላኩልንን መልእክት እናጋራችሁ ኢትዮጵያ በምስራቅ አፍሪካ ጂኦፖለቲካ ቁልፍና ወሳኝ ስፍራ ያላት ሀገር ነች ኢትዮጵያ በረዥም ታሪኳ የጥንታዊ ስልጣኔ ምንጭነቷ የሰው ዘር መገኛነቷ የኢትዮጵያ ቋንቋዎችና ባህሎች መናሀሪያነቷ ድልብ የተፈጥሮ ሀብቷ ተስማሚና ተመራጭ የሆነው የአየር ንብረቷ የአባይ ወንዝና የአባይ ሸለቆ ምንጭነቷና መድረክነቷ እነዚህ ሴቶች ሁሉ ኢትዮጵያን የተለየች አድርጓታል በቀይ ባህርና በአባይ ሸልቆ በጠቅላላውም በምስራቅ አፍሪካ ልዩ ጥቅም ያላቸው ሁሉ ኢትዮጵያን ይሿታል ሀያላኑም ጭምር አይናቸውን ጥለው የሚከታተሏት ሀገር ነች ይች ሀገር እንድትበተን ወይንም እንድትፈርስ የሚሻል ልዕል ሀያል የለም የዚች ሀገር አንድነትና ልዕልና አደጋ ስር መውደቅ ላ ሀያላኑ የከፋ ኪሳራ ነው ስለዚህ ትኩረታቸው እጅግ ቢበዛ የመንግስት ለውጥ እንዲሆን እንጂ አንድነቷና ህልውናዋ ሆኖ አያውቅም አይሆንምም በመንግስትና በፖሊሲዎቹ ላይ ጫና ማሳረፍ ሲፈልጉ የሚልኳቸውና የሚያደፋፍሩ ያስሯቸው ኃይሎች መኖራቸው ግልጽ ቢሆንም በአንድነቷና በህልውና ላይ ግን ተደራድረው አያውቁም በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋ ሰሞኑን በሰጡት ይፋ መግለጫ ፋኖን አጥብቀው ማስጠንቀቃቸው ለዚህ አባባላችን አይነተኛ ማረጋገጫ ነው እንደ ማሲንጋ አባባል ፋኖ ለውይይትና ለድርድር መዘጋጀት አለበት የማይወያይ ከሆነ ጉዳቱ ለገዛ ራሱ ነው በትጥቅ የተደገፈ አመፅ የትማያደርስም ፋኑ በትምህርት ቤቶች በጤና ተቋሞችና በውሃ መሰረተ ልማቶች ላይ የሚያደርሰውን ጥፋት በአስቸኳይ ማቆም አለበት የፋኖ መሪዎችና በሮች አምባሳደር ማሲንጋን የአቢ ተላላኪ የብልጽግና ተካፋይ እያሉ ሊወርዱባቸው እንደሚችሉ የሚገመትና የሚጠበቅ ቢሆንም አምባሳደሩ በዚህ መግለጫቸው የመንግስታቸውን አቋም ይፋ አድርገዋል ሸኔም ቢሆን ለውይይትና ለድርድር ያሳየውን ፈቃደኝነት አጠናክሮ ሊቀጥልበት እንደሚገባ በአጽንኦት አሳስበዋል እርግጥ ነው ለሥርዓተ ለውጥ ታገላለው ለእውነተኛ ዲሞክራሲ እተጋለው ባዩፋኑ ውይይትና ድርድርን ተጸይፎ በጥፋት መነጋገሩን ምርጫው ካደረገ ከራርሟል። እድሉን ቢያገኙና መንግስትን መቀየር ቢችሉ የሀገሪቱን የመሪነት መንበር ቢጨብጡ እነዘመነ ካሴ የምን አይነት ውይይት የምን ንግግር የምን ድርድር አንቀበለውም ውይይት ድርድር ጂኒጃን ካንቀበልም ሲል በተደጋጋሚ ተደምጧል ብምዕራብ አለም የመሸጉ የፋኑ ዩቲበሮችም ግፋ በለው ማለቱን ቀጥለውበታል አምባሳደሩ ፋኑ ለውይይትና ለድርድር እራሱን እንዲያዘጋጅ አጥብቀው ማሳሰባቸውና ማስጠንቀቃቸው የሚገባም የሚደገፍም ነው ይሁንና ውይይትና ድርድር ሲባል የፋኑ ወኪል ወይም ተወካይ ማን ነው የሚል ጥያቄ ሲነሳ ፋኑ ራሱ እውቀቱ የለውም ዘመነ ካሴ ወይንስ ምሬ ወዳጆ እስክንድርነጋ ወይንስ ሀብታሟያሌው ዘመድኩን በቀለ ወይንስ ሻለቃ ዳዊት የጎጃም ፋኖ የምስራቅ አማራ ፋኖ የለንደን ፋኖ ወይንስ የፓሪስ ፋኖ አይታወቅም ፋኑ በዚህ ሁኔታ ላይ ነው የሚገኘው መተኮሱን እንጂ ወዴትና ለምን እንደሚተኩስ በቅጡ የሚያውቁ ነገር የለም የፋኖ መሪዎች ነን ከሚሉት መካከል ለድርድርና ለውይይት ማን ይወከል የሚል ጥያቄ ቢነሳ እርስ በርስ የሚተኳኮሱና የሚገዳደሉ መሆናቸው አያጠራጥርም በመከላከያ ሰራዊታችን በየጊዜው እየደረሰበት ያለው በትር ፋኖን ከሸማቂነት ወደ ተራ ሽፍታነት ቀይሮታል ፋኖ እየደቀቀ ሲሆን በአካልና በቁመና ያለው አለባቸው በነመሳይ መኮንን ነውረኛ ተሳዳቢ ምላስ ጫፍ ላይ ነው አሜሪካ ላይ ዩቲብ ተክሎ ህዝብ ማጫረስና የአሜሪካ መንግስትን ድጋፍ ማግኘት ፈጽሞ የተለያዩ ናቸው ፋኑ የቁልቁለቱ መጨረሻ ምዕራፍ ላይ የሚገኝ ሽፍታ ሆኗል ፋኑና መሪዎቹ የመንግስትን የሰላም ጥሪ መስማት ካልፈለጉና ካልቻሉ የአምባሳደር ማሲንጋን ማስጠንቀቂያ ቸል ባሉት ይመረጣል ጨው ለራስስ ትልጣፍ አበቃው